ሰላም የተወደዳችሁ ተመልካቾቻችን በየሳምንቱ በዚህ ሰዓት እየተዘጋጀ ወድናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዷችን አሁን ጀመረ። እንደሚታወቀው በሰፊው ምህዳር ሐሳብ ያለ ገደብ ባላፊነት ጭምር ይሽራሽራል። በዛሬው ውይይታችንም ደግሞ እንግዲህ የኦሮሞን ህዝብ መሰረት አድርገው ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል ሁለቱን ይዤ ቀርብ ያለው የኦሮሞ ነጻነት ግንባር ኦነግንና የኦሮሞ ዴሞክራሲያዊ ግንባር ኦዴግን ይዤ ቀርብ ያለው በወቅታዊ ጉዳይና አጠቃላይ ፓርቲውን በተመለከተ ውይይት የምናደርግ ነው የሚሆነው። እንግዲህ የኦሮሞ ነጻነት ግንባርን ወክለው እዚህ ተገኙት አቶ ቶሌራ አደባ ናቸው። የኦነግ የህዝብ ግንኙነት ኃላፊ ናቸው። እንዲሁም ደግሞ አቶ ዴሪሳ ቂጤ ናቸው። የኦሮሞ ዴሞክራሲያዊ ግንባር የማዕከላዊ ኮሚቴ አባል ናቸው። እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ለማድረግ ስለወሰናችሁ እጅግ አድርጌ አመሰግናለሁ። ወደ ውይይታችን ስንገባ እንደሚታወቀው ሁለቱም ፓርቲዎች የኦደግም ሆነ የኦነግ ፓርቲ የኦሮሞ ነጻነትን ማዕከል አድርገው የሚንቀሳቀስ ፓርቲ ነውና እስቲ በመጀመሪያ ደረጃ የኦሮሞ ነጻነትን በምን ደረጃ ነው የምትረዱት? ከርሶ ለጀምር ነጻነት ለኦሮሞ ህዝብ ምንድነው? ምን ማለት ነው? እስቲ እሱን ሐሳብ እናንሳና እንነጋገር። የኦሮሞ ነጻነት ግንባር የኦሮሞ ህዝብ በሀገር ውስጥ የሀገር ባለቤትነት መብቱን አላገኘም፣ ዲሞክራሲያዊ መብቱ አልተከበረም፣ ፍትህ የለም በሚል የኦሮሞን ህዝብ ካለበት ጭቆናና ብዝበዛ ለማላቀቅ ላለፉት ከአርባ ዓመታት በላይ ትግል ሲያደርግ ቆይቷል። ለኦሮሞ ህዝብ ነጻነት ብለን የምናስበው የዲሞክራሲያዊ መብቱ ተጠብቆ የአገር ባለቤትነት መብቱ ተከብሮለት በፈለገውና ባመነበት በመረጠው መንግስት ስር ሲተዳደር መብቱ ተሟላለት ብለን እናስባለን። ስንታገል የነበረውና እየታገልን ያለነው ለዚህኛው መብቱ መከበር ነው ማለት ነው። ነጻነት የምንለው እንግዲህ ፍትህ የነገሰበት ስርዓት፣ ዲሞክራሲ የተስፋፋበት ስርዓትና ህዝብ የራሱን መብት በራሱ የመወሰን መብት አግኝቶ የፈለገው መወሰን ሲችል ነው። በጣም አመሰግናለሁ። ወደ እርሶ ልምጣ። ከእርሶ ፓርቲ አንጻርስ የኦሮሞ ነጻነት ብላችሁ ስታስቡ በምን ደረጃ ነው? ከአንድ ስድስት ዓመት በፊት ከኦሮሞ ነጻነት ግንባር ጋር የነበረና በብዛትም በዛ ውስጥ ከፍተኛ አመራር ላይ የነበሩ ናቸው። በኋላ ግን የኦሮሞ ነጻነት የሚገኘው ከሌሎቹም ጋራ ማለትም የኦሮሞ ህዝብ የራሱን ነጻነት ለማግኘት የሚችለው ከአካባቢው ከጎረቤቱም ጭምር የራሱን አይላንድ ብቻ ሳይሆን ሰፋ አድርጎ በማየት መሆን አለበት ብሎ ከኦሮሞ ነጻነት ግንባር ራሱን ለይቶ የተቋቋመ ነው። በመሰረቱ የኦሮሞ ነጻነት የኦሮሞ ህዝብ ለዘመናት ሲጨቆንና ሲበዘበዝ ስለነበረ ያንን መልሶ ለማግኘት የግዴታ ያስፈልጋል። ለዚህም ዲሞክራሲያዊ አሰራር በመሰረት በማድረግ ነው። አንድ ነገር ዲሞክራቲክ ሲስተም እስካልተፈጠረ ድረስ የተወሰነ ክፍል ብቻ ነጻነቱን ሊያገኝ አይችልም በሚል ነው። በዚህ ላይ ተመሰረተ ነው። አመሰግናለሁ አቶ ኢሪሳ። እስቲ ወደ አቶ ቶሌራ ልምጣ። እንዳሉኝ እንግዲህ የኦሮሞ ነጻነት የሚባለው ያገር ባለቤትነት መብቱ ሲከበርለት ነው የሚልን ነገር አንስታችሁታል። የራሱን መብት በራሱ መወሰን ሲችል ነው የሚልን ነገር አንስታችኋል። የኦነግ የትግሉ አላማ እነዚህ ነገሮች አቺቭ እስከማድረግ ድረስ ነው የሚሆነው? ታሪካዊ አመጣጥ አለው። በኦሮሞ ነጻነት ግንባር አመለካከት ኢትዮጵያ አሁን ምናያት ኢትዮጵያ በህዝቦች መፈቃቀድ ሳይሆን በኃይል የተመሰረተች ሀገር ናት። በኃይል ስለተመሰረተችም ላለፉት ብዙ መቶ ዓመታት ህዝቦች በመንግስቱ ውስጥ ተሳትፎ የላቸውም።
የራሳቸው አመለካከታቸው ተቀባይነት የለውም። ስርዓቶቹ በሙሉ በተለያየ መልኩ ይምጡ፣ ንጉሳዊ ይሁን ሶሻሊስታዊ ይሁን አብዮታዊ ይበል ወይም ዲሞክራሲያዊ ይበል፣ በህዝቦች መካከል እኩልነት ፈጥረው ለመኖር አልቻሉም። ያ ስርዓት ዲሞክራቲክ የሆነ ህዝቦችን በእኩልነት የማይስርዓት ሊገነቡ አልቻሉም። ይሄ ነገር መለወጥ አለበት ነው። እንዴት ነው የሚለወጠው የሚባለው ደግሞ ህዝቦች በራሳቸው ላይ የመወሰን መብታቸው መከበር አለበት። አንድን ህዝብ ከሌላው ህዝብ ጋር የምታኖረው በበላይና በበታችነት ሳይሆን በእኩልነት ሲፈቃቀዱና ሲፈላለጉ መሆን አለበት ነው። ስለዚህ ዲሞክራቲክ ኢትዮጵያ ለማስገኘት ዲሞክራሲያዊ መሰረት አለ መኖር አለበት። ያ ዲሞክራሲያዊ መሰረት ደግሞ በህዝቦች የራሳቸው መብት መወሰን ላይ የተረጋገጠ ወይም ደግሞ በዛ ላይ የተመሰረተ መሆን አለበት ነው። ስለዚህ በኦነግ አቋም ያለው ስርዓት ሁሉን የማያቅፍ ስለነበረ ያለፉ ስርዓቶች በሙሉ ሁሉን የማያቅፉ ወገናዊነት ያመዘነበት ስለሆነ ያንን በአጠቃላይ በመለወጥ በህዝቦች መፈቃቀር ላይ የተመሰረተ አገር መመስረት አዋጭ ነው፣ ያዋጣል የሚል እምነት አለው። ወደዛ የሚወስደን ደግሞ ህዝቦች የራሳቸውን መብት የመወሰን እንትናቸው ሲከበር፣ መብታቸው ሲከበር ነው ብለን ነው የምናምነው። እሺ መልካም፣ እንደ እርሶ ጋር አንድ ጥያቄ ደግሜ ልጠይቅና አመጣለሁ። አቶ ደረሳ እርሶ ጋር እንዳሉኝ ያው ህዝብ ራሱን በራሱ የራሱን ጉዳይ በራሱ የመወሰን መብት ሲኖረው ይሄኛው የትግላቹ አንደኛው ምክንያት እንደሆነ አንስታችሁልኛል። እና ኦነግ ከተመሰረተ በጣም ረጅም ዓመት እንደሆነው ቀደምም አንስታችሁልኛል። አሁን የምትሉት አይነት ጥያቄ የተመለሰበት አግባብ የለም በአሁን ሰዓት። አንደኛው ሱኛው ነው። ሁለተኛው ነገር ደግሞ ከስሙ ጋር በተያያዘ ማለት ነው። ለምሳሌ የኦሮሞ ነጻነት ግንባር ኦነጋውንም ነጻ አውጪ ነው እና ከዚህ በፊት በነበረው አካሄድ የኦሮሞ ህዝብ ከማከላይ መንግስት ተገፍቶ የነበረበት አካሄድ የነበረበት ሁኔታ ነው ያለውና አሁን ደግሞ በአንጻሩ የማከላይ መንግስት በኦሮሞ እጅ ያለበት ሁኔታ ነው ያለው። ከዚህ ጋር አንጻር ስሙ ጋራ ስሙን ለመቀየር አስባችሁ ታውቃላችሁ? ይሄንን ጥያቄ የማነሳው ለምንድነው? ስለ ህዋት አንዳንድ ሰዎች በሚተቹበት ጊዜ ምንድነው የሚለው? ህዝባዊ ወያኔ ሀርነት ትግራይ ነው፣ አሁንም ነጻ አውጪ ነው፣ መንግስትም ሆኖ ነጻ አውጪ ነው ይሉታልና ኦልሞስት እዚህም ጋራ ደግሞ የኦሮሞ ህዝብ የመንግስት ስልጣን እጅ የገባበት አንድ መንገድ አለ። ከዚህ አንጻር ከስሙ ጋር በተገናኘ ያሰባችሁት ነገር አለ ወይ? ጎን ለጎን ደግሞ ኖ ወይስ ኦነግ ካልሆነ ስልጣን ላይ የሚወጣው ይሄ ነገር መልስ አያገኝም? ወደ ፓርቲነት አልተሸጋገርም፣ በግንባር ደረጃ ነው ያለው። እሱ ወደፊት የሚታሰብበት ሁኔታ ይሆናል ማለት ነው። ሀሳቡ ግን አላችሁ? አልተነሳም፣ እስካሁን አላነሳልም። በሰላማዊ መንገድ ለመታገል ነው የገባ ነው። ያንን ትግል በዚህ ስም መታገል ይቻላል። ወደፊት ደግሞ አስፈላጊ ሆኖ ሲገኝ አመራሩ መክሮበት የሚለውጠው ይሆናል፣ ወይም ደግሞ የሚወስደው እርምጃ ሊኖር ይችላል ማለት ነው። የእናንተ ፓርቲ ከኦነግ ተገንጥሎ እንደወጣ ይታወቃልና እዛ ሆናችሁ ነገሮችን አስተካክለው አብሮ መቀጠል አይቻልም ነበረ ወይ የሚለውን ነገር እስቲ እናንሳ። በመሰረቱ ኦዲኤፍ ወይም ኦዴግ በዲሞክራቲክ ሲስተም ወይም አሰራር ላይ የተመሰረተ ነው ማለት ይቻላል። ከመጀመሪያ ጀምሮ ከአባው ወይም ኦዴግ ጋር ቢኖርም በተለያየ መልክ ሌሎቹ ያንኑ ስም ይዞ በሚወጡበት ጊዜ ይሄኛው ወደግ አይ ያንን ስም ይዞ ከመውጣት ያንንም ሳይለቅ ፕሪንሲፕሉንም ሳይለቅ በብዛት ግን በዲሞክራቲክ አሰራር ላይ የተመሰረተ ሆኖ ወደፊት የሚወስድ
ለማድረግ ነው በዚህ መሰረት ነው የተሰራ ኢዛ ውስጥ ነው ለመስራት አሰራሩ ትንሽ ለሚያስቸግር ወጣ ብሎ አንዳንድ ነገሮችን ለምሳሌ በጦር እንትን የመታገል ከዛ ወጥቷል አይቀበልም ወይም በሱ ላይ መሰረትም ሁለተኛ ዲሞክራቲክ እንትኑ በሚልበት ጊዜ ላ ኦሮሞ ብቻ ሳይሆን ከሌሎችም ጋር ቅንጅት በማድረግ የሚቻል ከሆነ ኦሮሚያን ኢትዮጵያንና በአጠቃላይም አፍሪካን ቀንድ ሰፋ በማድረግ በማየት በዛ ላይ ሁለት ዓመት ሙሉ ትምህርታዊ የስልጠናዎችን በማድረግ ከዛ በኋላ ወደ ዲሞክራቲክ ግንባር መጣ። ጥያቄ ለማንሳት የፈለኩበት ምክንያት ምንድነው? አንዳንድ ሰዎች ምን ይላሉ? ከኦሮሞ ህዝብ ጥያቄ በላይ የኦሮሞ ፓርቲዎች ይበዛሉ የሚል አስተሳሰብ ያላቸው ሰዎች አሉና ከዛ አንፃር ነው ያነሳውት። ምንድነው ከሚጠጋጉ ከሚቀራረቡ ፓርቲዎች ጋር አብሮ መስራት አይቻልም የሚለው ለማንሳት ፈልጌ ነው። ወደ አቶ ቶሌራ ለምጣሲ ኦነግ ቅድም እንዳልነው ረጅም ዘመን ሆኖታል በትግል ታሪኩና አሁን ያለበት ቁመና ኦነግን ይመጥናል ብለው ያስባሉ? በርግጥ የኦሮሞ ነጻነት ግንባር የተለያዩ እንትኖች ባይኖሩና አንድነት ኖሮ በአንድ አላማና በአንድ ድርጅት ስር የመሰባሰቡ አዝማማ ቢሆን ኖሮ ከዚህ የላቀ ውጤት ባስገኘ ነበር። ግን የሆነ ሆኖ ያ አልተቻለም። ያም ሆኖ ግን የኦሮሞ ነጻነት ግንባር በትጥቅ ትግሉና በፖለቲካዊ ትግሉ በመቀጠሉ በህዝቡ ዘንድ ባለው ተቀባይነትና ባለው ስትራክቸር ህዝቡን በማቀፍ ባሳየው እንቅስቃሴ የበለጠ ተጠናክሮ የወጣ ድርጅት ነው። ሙሉ በሙሉ ግን ህዝብ በሚፈልገው ደረጃና ድርጅቱ ራሱ በሚፈልገው ደረጃ ጎልቶ መውጣት አለመቻሉን እንገነዘባለን። አመሰግናለሁ። አሁን የሆነ አዲስ አየር መንፈስ ጀምሯል ኢትዮጵያ ላይና ለውጥ መጥቷል። የዚህ ለውጥ ባለቤት ማን ነው ብሎ ያስባሉ? መጀመሪያ ቅድም የጠየቀውን ትንሽ ላስተካክለውና ለምን ከሌሎቹ ጋራ በተከራራቢ ኃይሎች ጋራ አትሰሩም የሚለው ኦዴግ ከማንኛውም ኦሮሞ ድርጅቶች ጋራ ለመስራት ትልቅ ፍላጎት ያለው ነው። አሁንም ከሚቀርቡንና በፕሪንሲፕል መሰረት ከኛ ጋራ ከሚመሳሰሉት ጋር ለመስራት ዝግጅቱ ከፍተኛ ነው፣ ፍላጎትም አለ። የለውጡ ባለቤት ይሄ ግልጽ ነው፣ የኢትዮጵያ ህዝብ ነው። በተለይም በኦሮሚያ ለፉት 3 እና 4 አመታት ሲንቀሳቀስ የነበረው ኃይል የዛ ባለቤት ነው። ህዝቡ በአጠቃላይ ወጣቱና ህዝቡ የሞተበትና የህዝብ ነው፣ የማንም አይደለም፣ የሰፊው ህዝብ ነው። እሺ፣ አመሰግናለሁ። እርሶ ጋር ለምጣ። ተመሳሳይ ጥያቄ ነው ማነሳው፣ የለውጡ ባለቤት ማን ነው ብለው ነው የሚያስቡት? አጠቃላይ መልኩ ስናየው የለውጡ ባለቤት የኢትዮጵያ ህዝቦች መሆናቸው የሚያከራክር አይደለም። አሁን ለመጣው ለውጥ የኦሮሞ ነጻነት ግንባር በውስጥ በድርጅታዊ አሰራር ወይንም ደግሞ በተለያዩ አደረጃጀቶች የህዝቡ ንቃተ ህሊና እንዲጨምር የተለያዩ የህብረተሰብ ክፍሎች እንዲደራጁ በማድረግ በዚህ መንግስት ላይ እንዲያምፁ በማድረግ ልዩ ልዩ ሰፊ ስራዎችን ሰርቷል። ከ2000 ዓመተ ምህረት ጀምሮ በወጣቶችን በማደራጀት በኦሮሞ ህዝብ ላይ አልፎም በኢትዮጵያ ህዝቦች ላይ የሚደረጉ ዘረፋዎችና ግድያዎች፣ አፈናዎች ሁሉ እንዲቆሙ ሲያስተምር ነበር። ከዛም አልፎ ደግሞ በ2005 ዓመተ ምህረት የኦሮሞ ወጣቶች በቄሮስም እንዲደራጁ በማድረግ ራሱን አስተዋጽኦ አበርክቷል ማለት ነው። ከዛ ውጭም እንግዲህ የተለያዩ አመጻዎች ህብረተሰቡ በተለይ የኦሮሞ ህዝብ
ይህንን መንግስት ለማንበርከክ ልዩ ልዩ ዘዴዎችን እንዲጠቀም በማድረግ የኢኮኖሚ ቀባ በማድረግ ወይም ደግሞ ወደ ገበያ ምርቶቹ ወደ ገበያ እንዳያወጣ በማድረግ የተለያዩ ግፊቶችን ሲያደርግ ነበር ማለት ነው። ስለዚህ ይህንን በአጠቃላይ ስናይ የተለያዩ ኃይሎች በዚህ ውስጥ የራሳቸውን ሚና ተጫውተዋል። ከዚህ ሚና ውስጥ ደግሞ የኦሮሞ ነጻነት ግንባር ሚና የጎላ ነው ብለን እናስባለን። እና በአጠቃላይ ለሌሎቹም የህዝቦች ድል የህዝቦች ትግል ውጤት መሆኑን እንገነዘባለን። በዚህ ውስጥ የኛም ተሳትፎ የጎላ መሆኑን ለመግለጽ ፈልጋለሁ። አመሰግናለሁ። አቶ ዴሪሳ ወደርሶ ልምጣ። በተነሳው ሐሳብ ላይ ሐሳብ ካሉት መጨመር ይችላሉ። አያይዘው ግን ከውጭ በገባችሁበት ጊዜ ከመንግስት ጋር ስምምነቶች ነበራችሁ? በምን አይነት መንገድ ለመንቀሳቀስ አስባችሁ ነበር? እሱ ላይ እስቲ ማለት ምን ይችላል? ባለፉት 16-17 ዓመታት በብዙ መልክ በተለያየ መንገድ እንቅስቃሴ ሲደረግ ነበር። ከኦሮሞ ብቻም ሳይሆን በተለያዩ ብሔር ብሔረሰቦች የተደራጁ በአመፅ ወይም በትጥቅ ትግል ሲታገሉ ነበረ። አዋጪ አለመሆኑን በማየት በሰላማዊ ትግል መታገል ዋነኛው መፍትሄ መሆኑን ወደ መጨረሻ ስላየ በዚያ ላይ ተመስጥሮ የሚቻለውን ያህል አስተዋጽኦ ሲያደርግ ነበረ። ከዛም በመነሳት ነው በዚህ 3-4 አመት ከፍተኛ ውጤት ያስገኘው የሰላማዊ ትግል ነው የነው የሚቀመጠው። የኛ ድርጅት በዛ ነው የሚያምነው። ምክንያቱም በተለያየ መልክ ከተማሪም ከሰራተኛም ከማንኛውም አመጽ በሚደረግበት ጊዜ አላንዳች ትጥቅ የሌለበት አሰራር ይህን መንግስት ወጣቶች እጃቸውን በራሳቸው ላይ በማድረግ በባዶ እጅ ማንበርበት ችሏል። ስንገባ ስምምነቱ ከመንግስት ጋር የነበረው በዚህ በመጨረሻ ብቻ አልነበረም። ቀደም ብሎም ኦዴፍ ከመንግስት ጋር ግንኙነት ነበረው። የሚቻለውን ያህል አገር ውስጥ ገብቶ ለመታገል የተደራጀ ነበር። ውጪ ውጪ ሳይሆን አገር ውስጥ ገብቶ በሰላም መንገድ ለመታገል ነበር ከ5-6 ዓመት በፊት ጀምሮ። ስለዚህ የሚቻለውን ያህል ገፍቶ ለመምጣት እየተመከረ ነበር በተለያየ መልክ። ለምሳሌ አንድ 3-4 ዓመት ተኩል በፊት ከነበረው መንግስት ጋር ጠቅላይ ሚኒስትሩም ጋር ተነጋግሮ ለመምጣት ውል ከተገባ በኋላ እነሱ በጣም ስለዘገዩት አይ በግድ እንገባለን የሚል የድርጅቱ ፕሬዝዳንትና ሌላ አባል እነሱ ሳውቁ ገብቶ ነበር። ከገቡ በኋላ ነገሩ እንደሚገቡ ያውቃሉ። ግን እዚህ ከደረሱ በኋላ ሴኩሪቲው ፕራይም ሚኒስትሩ በሌለበት ማለት አለማረም በወቅቱ እሱ ነበረ እና በመጡበት እንዲመለሱ አድርጓል። በሁለት ቀን እንጂ ዝም ብለን አይደለም ወደ መጨረሻ ተስማምተን የገባን አይደለም። ሂደት ነበረው፣ ቀደም ብሎ ሂደት ነበረና በዚህ ሂደት ላይ ቢልድ ያረገን እዛ ላይ ያጠናከረ መጨረሻ ላይ በስምምነቱ መሰረት ገባን። አሁንም ቢሆን ይሄ ኃይል በሚቻለው መጠን የኦሮሞን ህዝብ ጥቅም የሚጠብቅ መንግስት በመሆኑ ከሱ ጋራ በመቀረብ በማገዝ ለመስራት ነው ዋና ሐሳቤ ውስጥ የገባው። አመሰግናለሁ። ተመልካቾቻችን ውይይታችን እንደቀጠለ ነው። ሐሳብ አስተያየት ካላችሁ በአጭር የጽሁፍ መልእክት 6178 ላይ ልታደርሱን ትችላላችሁ። እንዲሁም ደግሞ በኤልቲቪ የፌስቡክ ፔጅ ላይ ውይይታችንን ልትከታተሉ ትችላላችሁ። በዩቲዩብ ድረገጽም ኤልቲቪ ወርልድ በሚለው ውስጥ ገብታችሁ ሰፊው ምህዳር ብትሉ የአሁኑንም ሆነ ከዚህ ቀደም የነበሩትን ውይይቶቻችንን መከታተል የምትችሉ ይሆናል። እንደሚታወቀው እንግዲህ መንግስት በአገር ውስጥም በውጭም ያሉ የፖለቲካ ፓርቲዎችን በተለይ ደግሞ ውጭ ያሉ
በአሸባሪነት የተፈረጁትን የአሸባሪነት መዝገባቸውን አንስቶ ግብዣ እንዳደረገ ይታወቃልና እናንተንም ሊያገኝ ወደ ኤርትራ መጥቶ እንደነበር ይታወቃል። እንደው ስምምነቱ ምን ሰዓት ይችላል? አገሪቱ ውስጥ በተከሰተው ሁኔታ የኢትዮጵያ መንግስት ለሁሉም ድርጅቶች ጥሪ ያደርጋል። በተለይ ደግሞ ውጭ ያሉ ድርጅቶች ወደ አገር ቤት ገብተው በሰላማዊ መንገድ ትግላቸው መቀጠል እንዳለባቸው አውጇል። በመሰረቱ የኦሮሞ ነጻነት ግንባር ካለው ስርዓት ወይንም ካለው መንግስት ጋር ችግሮችን በሰላማዊ መንገድ ለመፍታት ብዙ ጊዜ ጥረት አድርጓል። በህወሓት መራሹ የኢህአዴግ መንግስት ከሁለት ሶስት ጊዜ በላይ ለመደራደርም ተሞክሯል። ነገር ግን በነበረው መንግስት ከኦነግ ጋር መነጋገር ለችግር መፍትሄ ለራሱ ችግር መፍትሄ አድርጎ ሲጠቀምበት ነበር እንጂ ለሁለተኛ ሰላምና ፍትህ ወይንም ደሞ ዲሞክራሲያዊ ስርዓት ግንባታ ዝግጁ አልነበረም። ይህ ለውጥ ከመጣ በኋላ ደሞ እዚህ እድል ሰፋ ብሎ መጣ እና ለመቀበል ዝግጁ ሆን የኢትዮጵያ መንግስት ተወካዮችም አስመራ ድረስ መጥተው ከኦነግ አመራር ጋር ወደ አገር ቤት እንዲገባ ተስማምተዋል ማለት ነው። በዚህ መሰረት በዛ ላይ ውይይት ተካሂዷል። ሶስት መሰረታዊ ጉዳዮች ናቸው የተነሱት። አንድ ዲሞክራሲያዊ ስርዓት ግንባታ ውስጥ የኦሮሞ ነጻነት ግንባር የበኩሉን አስተዋጽኦ ለማበርከት ወይንም ደግሞ ያለውን ለውጥ በመደገፍ ወደፊት እንዲራመድ ለማድረግ ከመንግስት ጋር ከፌደራሉም ይሁን ከክልላዊ መንግስት ጋር ለመስራት ዝግጁ መሆኑን፣ ሁለተኛ በሰላማዊ መንገድ በሚደረገው ትግል ውስጥ የኦነግ አባላት ደግሞ በዚህ ውስጥ አበርክቷቸው የጎላ ስለሆነ በመንግስት ስትራክቸር ውስጥ ታቅፈው የበኩላቸውን ትግል እንደሚቀጥሉ የማስቻል ሁኔታ፣ በሶስተኛ ደረጃ ደግሞ በተለይ የኦሮሞን ህዝብ መብት በተመለከተ ከክልሉ መንግስት ጋር ተቀራርቦ ለመስራት እና የኦሮሞን ህዝብ መብት በሚነኩ ሁኔታዎች ላይ በጋራ መቆምና መብቱን የበለጠ ለማስከበር አብሮ ለመስራት የሚል መግባባቶች ላይ ተደርሶ ነው እንግዲህ የኦሮሞ ነጻነት ግንባር አመራር ወደ አገር ቤት የገባው ማለት ነው። እሺ፣ አመሰግናለሁ። እርሶ ላይ አሁን አንድ ጥያቄ አለኝ። እንግዲህ ኤርትራ በነበረው ውይይታችሁ ላይ ከመንግስት ጋር በሶስት አንኳር ጉዳዮች ላይ እንደተስማማችሁ ነው አሁን የነገራችሁኝ። አንደኛው ዴሞክራሲ ስራ ግንባታ ውስጥ ሂደቱን ለመደገፍ የኦሮሞ ነጻነት ግንባር ሂደቱን ለመደገፍ፣ ሌላኛው ደግሞ በሰላማዊ መንገድ በሚደረገው እንቅስቃሴ ተሳታፊ ለመሆን የእናንተ አስተዋጽኦ እንዲኖርና የኦሮሞን ህዝብ በተመለከተ ከየትኛውም ጊዜ በላይ ካለው ከመንግስትም ከፌደራልም ከክልሉም ጋር አብሮ መስራት የሚል ነገር አለ። ቅርብ ጊዜ ግን ኦነግ ወደዚህ ከገባ በኋላ ተትከፈታ አልፈታም ላይ ሰጣ ገባ ውስጥ ገብታችሁ ነበር። ታዲያ ይሄኛው ከምን የመነጨ ነው? በሰላማዊ መንገድ ከተባለ የዴሞክራሲ ስራ ግንባታ ከተባለ ትጥቅ ሊኖረው የሚችለው መንግስት ነው። ኢህአዴግን ፎርዛት ማተር ትጥቅ አይኖረውም፣ ያለው የኢትዮጵያ መንግስት ነው የሚኖረው። ኦነግ ትጥቅፍታ አልፈታም ላይ ሰጣ ገባ ውስጥ ገብቶ እንደነበረ በስፋት ይነሳል። ይሄ ደግሞ አንዳንድ ኋላ ላይ ማነሳቸው ጥያቄዎችም አሉኝና ይሄኛው ከምን ተፈጠረ? ትጥቅፍታ አትፍታ አልፈታም ትፈታለህ የሚል ውዝግብ አልነበረም። ሁኔታዎችን ያራገበው ክፍል ሌላኛው ክፍል ነው። ከሁለቱም ውጪ የሆነ ከኢትዮጵያ መንግስትም ይሁን ከኦሮሚያ ክልላዊ መንግስትም ይሁን ከኦነግ በኩል የዛ አይነት ጥያቄ አልነበረም፣ ወይንም ደግሞ የዛ አይነት ችግር አልነበረም። የኦሮሞ ነጻነት ግንባር በሰላማዊ መንገድ ታገላለሁ ብሎ ሲገባ ትጥቅ ትግል ወይንም ደግሞ የታጠቀ የራሴ ሰራዊት መኖር አለበት ብሎ አይደለም። ግልጽ ነው የተደራደርነውም የራሳችን ሰራዊት ይኑረን ሳይሆን ያ ሰራዊት እንዴት ይታቀፋል ነው። ለዛኛው ደግሞ የሆነ ኮሚቴ ተቋቁሞ
በምን አይነት መልኩ ችግሮችን መፍታት እንችላለን ወይንም ደግሞ የኦሮሞ ነጻነት ግንባር አባላት እንዴት ይታቀፋሉ በሚለው ላይ ድርድር ሲካሄድ ነበር ኮሚቴ ተዋቅሮ ይሁን እንጂ የተለያዩ ሁኔታዎች በመሃል ሲፈጠሩ ነበር ችግሮች አልነበሩም ማለት አይደለም ነበሩ እነዛንም ችግሮች ደግሞ በውይይት ተቀራርበው ድርጅቱና መንግስት ተቀራርበው ሲፈቱት ነበር የሆነ እነዚህ ችግሮች ከውስጥ ማያውቁ ክፍሎች ግጭት ጦርነት እንደተካሄደ ወይንም ደግሞ የኦሮሞ ነጻነት ግንባርና መንግስት እንደተጋጨ አድርገው በፕሮፓጋንዳ ደረጃ በማባባሳቸው ነው እንጂ ያን ያህል እንትን ትጥቅ ፍታ አትፍታ በሚል ሁኔታ ላይ የተነሳ ግጭት የለም ማለት ነው። እንደው ምናልባት ግን የኛውን እንዳነሳ ያስገደደኝ ነገር አንድ የቴሌቪዥን ጣቢያ ላይ የኦነግ አመራር አቶ ዳውድ ቀርበው ከዚህ ፈቺም የለም አስፈቺም የለም የሚል ነገር ተናግረው ነበር። ይሄኛው ምንድን ነው? ድርጅቱ ሊቀመንበር ለማለት የፈለገው ሁለቱ መንግስትና የኦሮሞ ነጻነት ግንባር ሲደራደር በአሸናፊና ተሸናፊነት ሁኔታ አይደለም። ለውጥ መጥቷል፣ በሰላማዊ መንገድ ለመታገል ትችላላችሁ እንችላለን በሚል ነው የመጣ ነው። ያንን ደግሞ ለማሳካት ያለውን የድርጅቱን አባል በመንግስት ስትራክቸር ውስጥ ወይንም ደግሞ መዋቅር ውስጥ የማዕቀፍ ስምምነቶች አሉ። ከዛ ድርጅት ውስጥ እኔ በኦሮሚያ ፖሊስ ውስጥ የምታቀፍ ከሆነ ትጥቄን ፈታሁ ማለት አይደለም፣ እንዲያውም የበለጠ ልታጠቅ እችላለሁ። ያንን ነው ለማለት የፈለገው። ፈቺ መለም አስፈል የኦሮሞ ነጻነት ሰራዊት በመንግስት መዋቅር ውስጥ እንደ ታጣቂ ኃይል የሚወሰድ ከሆነ ትጥቅ ፈታ ማለት አይደለም፣ የበለጠ ሊታጠቅ ይችላል። እና ትጥቁ መፍታት አለመፍታት የሚለው ነገር ሰዎች ናቸው እንጂ እንትን ያሉት የተሳሳተ ትርጓሜ የሰጡት። ትጥቅ አንፈታም የሚል አንድም ቃል አልነበረበትም። አመሰግናለሁ። አቶ ዴሬሳ ደርሶ ልምጣ። በተነሳው ሀሳብ ላይ ያው መጨመር እንደሚችሉ ላሳውቆትና በዚህ ምዕራብ ወለጋ አካባቢ ላይ ችግር ነበረ፣ ሰሞነኛ ችግርና እሱን እንዴት ተመለከቱት? እስቲ ይህን ስርዓት ለመገርሰስ የሚቻለው በአንድ አቅጣጫ ብቻ ነው፣ በአንድ በሰላማዊ መንገድ በመግፋት ነው በሚል ሀሳቡን መሰረት በማድረግ ሲሰራበት ባለፉት 7 እና 6 ዓመታት ሲሰራበት ሲቆይ ስለሆነ የታጠቀም ኃይልንም የለንም፣ በዛ በኩል የሚንቀሳቀሰውንም በማን እንደሚታዘዝም በምን እንደሚሰራም አናቅም፣ ምክንያቱም እዛ ውስጥ አንገባም። የምናውቀው ይሄ መንግስት ብቻ ነው። ትጥቅ አለው ታጥቋል። መንግስት ደግሞ የአካባቢውን ሴኩሪቲ የህዝቡን ሴኩሪቲ የማስጠበቅ ግዴታም አለበት፣ ሪኮግኒሽን ለማግኘት እሱ ብቻ ነው። እና ይህንን የምናውቀው በድርጅታችን በኩል የምናውቀው ነገር የለም። ያንንም ለማጥናትም እኛ ጊዜ አላጠፋንም፣ ምክንያቱም የተለያዩ ስራዎች ላይ እንትናችን ፎከሳችን ለምን የሚቻለውን ያህል ያለው መንግስት አግዘን ዲሞክራሲው ለወደፊት እንዲበለጽግና ሌላውንም አቅፎ ለኢትዮጵያ ህዝብ ሰላም የመጨረሻ ሰላም እንዲኖር ለማድረግ ላይ ነው የኛ ትኩረት። እሺ፣ አመሰግናለሁ። አንዳንድ ጥርጣሬዎች አሉ። አሁን የኢትዮጵያ ህዝብ በኦነግ ላይ ጥርጣሬ አለው የሚሉ ክፍሎች አሉ እና ይሄኛው አንድ የሚመነጭባቸው ምክንያቶች አሉ። ከዚህ ቀደም የደርግ መንግስት ህወሓት ላይ የከፈተውን ፕሮፓጋንዳ አይነት ህወሓትን እንደ ጭራቅ ይመስላል፣ እንደዚህ አይነቱን ስራ ህወሓት ደግሞ ኦነግ ላይ መልሶ ጭኖታል፣ ይህን ስትራቴጂ ተጠቅመዋል። እና እያንዳንዱ ህብረተሰብ ኦነግ የሚባል ነገር ሲነሳ እንደ አሸባሪ፣ እንደ ገዳይ፣ አራጅ የሚመለከት ህብረተሰብን ፈጥረዋል ይላሉ። እዚህ ላይ ግን የኦነግ አስተዋጽኦ የለበትም ወይ? የመንግስት ህወሓት የጫነበት ጫና እንዳለ ሆኖ ይሄን ነገር ሰዎች ይበልጥ እንዲጠራጠሩ ያደረገበት መንገድ አለ ወይ? የኦሮሞ ነጻነት ግንባር ጭራቅ አድርጎ መሳል ህወሓት አይደለም የጀመረው።
ከዛ በፊት ታሪክ አለው ሰው በመሰረቱ በብሔር መልክ ተደራይቶ የኢትዮጵያን መንግስት ቻሌንጅ ያደረገ ድርጅት ቢኖር የኦሮሞነት ነው ይላል። ከዛ በፊት ሌሎች ድርጅቶች አለፈው ሮባትም ቢሆን ከዛ በኋላ የመጣ ነው። የኃይለ ሥላሴን ስራ ሲታገሉ የነበሩት የኤርትራ ታጋዮችም ቢሆን በኤርትራ ስም የተደራጁ ናቸው፣ በብሔር አይደለም። ይህ በብሔር መደራጀት ተጠቃሚዎች የተለየ ትኩረት እንዲሰጡት አድርጎታል። በህዝቡ ዘንድ በህዝቦች ዘንድ ለማስጠላት ማለት ነው። የኦሮሞ ነጻነት ግንባር ወደዛ ያንን ስም ይዞ ከመውጣቱ በፊት የኦሮሞ ህዝብን መብት ለማስከበር በማህበር የተደራጀ መጫናቱ ለማመረዳጃ ማህበር አለ። የኦሮሞ ነጻነት ግንባር ከዛ የወጣ ነው። በአመለካከት ይህ መጫናቱ ለማመረዳጃ ማህበር ለኦሮሞ ህዝብ ዋነኛነት ይቁም እንጂ አባል መሆን የሚችሉ ማንኛውም አላማውን የሚደግፍ የህብረተሰብ ክፍል እንደውም ብሔር ብሔረሰብ አባል መሆን መብት አለ። ስለዚህ በዛ ወቅት እንኳን በ60ዎቹ ውስጥ በኃይለ ሥላሴ ጊዜ ውስጥ እንኳን የኦሮሞ ምሁራን እና መሪዎች ከኦሮሞ ውጪ ሌሎችን የማቀፍ ዝንባሌ እንዳላቸው አሳይቷል። በዚህ ማህበር ውስጥ ከደቡብም ከሲዳማም ከወላይታውም ኢቨን እስከ ኤርትራ ድረስ የኤርትራ ተወላጆች ሁሉ በዚህ ማህበር ውስጥ ተካተው የድርጅቱን ሲደግፉ ነበር፣ ወይም ደግሞ የገንዘብ መዋጮ በመክፈል ሲያጠናክሩት ነበር። እንግዲህ ኦነግ ከዛ ውስጥ ነው የወጣው። አንደኛ ዓላማው የኦሮሞ ነጻነት የኦሮሞን ህዝብ መብት ማስከበር ቢሆንም የኦሮሞ ህዝብ መብት ብቻውን መከበር ብቻውን ማስከበር ከሌሎቹ ተሳትፎዎች ብቻውን ማስከበር ስለማይቻል ከሌሎች ህዝቦች ጋርም ለመስራት ሞክሯል። ብዙም ሰርቷል። በተለይ ከ83 ወይም 91 ዓመተ ምህረት በፊት ብንወስድ ከሲዳማም ጋር ከጋምቤላም ጋር ከቤኒሻንጉልም ጋር አሰልጥኖ አስታጥቆ አብሮ ተዋግቷል። አዋቅቶ አብሮ ሞቷል። በጋምቤላም በሲዳማም በቤኒሻንጉል ህዝቡ። ከዛ ውጪ ፖለቲካዊ ተሳትፎ በሀገር ውስጥ በምናይበት ጊዜ ሁለት ተጻራሪ ቡድኖች ነበሩ። በደርግ ጊዜ ማለት ነው፣ ኢህአፓና መኢሶን። ኢህአፓ የአማራውን ህብረተሰብ የሚወክል ተደርጎ ነበር የሚታየው። መኢሶን ደግሞ የኦሮሞን ህብረተሰብ የሚወክል ተደርጎ ነው የሚታየው። እነዚህ ሁለቱ ድርጅቶች የሚወቃቀሱ አንደኛው ትምክተኛ ሌላኛው ጠባብ የሚልና በዛ እንትን የማለት ሁኔታዎች ነበሩ። ያ በኦሮሞ ህዝብ ውስጥ ሌላኛው ክፍል የኦሮሞን ህዝብ እንደ ጠባብ አድርጎ የመመልከት አዝማሚያ እንዲሰርጽ አድርጓል። ያኛው ደግሞ ሌላኛው ክፍል ትምክተኛ እንደሆነ በዛ መልክ እንዲታይ ለማድረግ ተሞክሯል። በዛ የተወሰደ ሁኔታ ነው። ይሄ ነው ተወስዶ በደርግ ዘመን ከዛ ሁለቱ ድርጅቶች በደርግ ተመተው ከፖለቲካ ውጭ በሚሆኑበት ጊዜ የተጠቀሙበት ቃል ግን በደርግ በቀጣይነት ሲጠቀምበት ኦነግን ለመብላት ጠባብ ማለት አለበት ሌሎችንም ቃላቶች ፈጥሮ በዛ ሲወቅሳቸው ነበር ማለት ነው። አሁን ወያኔ ሲመጣ ይህንን ነው የወሰደው። ኦነግን በጠባብነት መፈረጅና ሲባል የነበረው ራሱ ደርግ ሲለው የነበረው ወደ ኦሮሞ ነጻነት ግንባር በመመለስ በጠባብነትና በአሸባሪነት ሲወቅስ እና ድራማዎችን ሲሰራ እንደነበረ ህዝብ ሁሉም የሚያውቀው ጉዳይ ነው። ይህንንም ማንሳት ተገቢ አስፈላጊ ሆኖ አይታየኝም። ምክንያቱም የኦሮሞ ነጻነት ግንባር ለ27 ዓመታት ሲለፍፍና ሲታገልበት የነበረው እውነታ ግልጽ ወጥቷል። ሌብነት፣ አሸባሪነት፣ ዝርፊያ ከዛም በላይ ቃላት ማታገኝለት ድርጊቶች ሲፈጸሙ ነበር ማለት ነው።
አልባት ሰው ቀደም አንድ ያነሳውት ላይ የምትራጠር ነገር አለው የሚለው ላይ ለምሳሌ ኦነግ የመገንጠል ሐሳቡን አልተወም የሚሉ አሉ። ኦነግ የመገንጠል ሐሳቡን አሁን ማለት ነው መገንጠል ማለት የራስን መብት አሁን ይሄ እኮ ነው እንትን የሚለው መገንጠል እንደ በነጋቲቭ መልኩ ማየት ይሄን የራስን እድል በራስ የመወሰን መብትን አፍራሽ አድርጎ ማየቱ ትክክል አይደለም ነው ማለት። አሁን ትክክል አይደለም። አሁን ትግላችንም የኦሮሞ ህዝብ በራሱ ጉዳይ ላይ ወሳኝ ይሁን ነው ምንለው። አሁንም ትግሉ በዛ መስመር ነው የምናካሄደው። ስለዚህ አሁንም ትግላችን ስናካሄድ ደግሞ ያልታየውና ህዝቡ ሳቋ አሁን አንተ እንዳልከው በጭፍን ጥላቻና ፕሮፓጋንዳ ኦነግ ምንድነው አላማው እንኳን ብሎ ያልጠየቀው ሁሉ ከርቀት ሆኖ ኦነግን ይፈራል። ገዳይ ጫራት ወይንም ለምን እንዳልከው አስገንታይ ገንታይ እንደዛ ብሎ ነው የሚያስ ፖለቲካል ፕሮግራሙ ምንድነው ነው ምን ብሎ አምብቦ ሊቃወም ወይንም ደሞ ሊደግፍ የሚሞክር የለም። ለምን ደሞ በዛ መልኩ አይደለም በፕሮፓጋንዳ ደረጃ የተባለው ብቻ ሰምቶ ነው። አሁን እኛ ምንለው የኦሮሞ ህዝብ ራሱ ወጥቶ የመወሰን መብት አለው ነው። ይሄ ደሞ ኦነግ የፈጠረው ሳይሆን ዩናይትድ ኔሽን ቻርተር ውስጥ ዩናይትድ ኔሽን ቻርተር ውስጥ የጸደቀና የህዝቦች መብት መሆኑ በአለም ደረጃ የታወቀ ጉዳይ ነው። እንደውም አልባት ግን ማለት ጉዳት የለም የህዝቦች በመፈቃቀድ አብሮ የመኖር አሁን በአዋጅ እኮ ማንም ተነስተው አንድነት ሊል ይችላል። ያ አንድነት ግን ከውስጥ የመረጨ ነው ወይ የህዝቦች ፍላጎት ፍቃድ አለበት ወይ ብለስ ጠይቅን ማታገኘው ከሆነ ዞሮ ዞሮ ወደ ቀድሞ ችግሮች ወይም ደግሞ ወደ ነበሩ ችግሮች የሚመለሳል። የኦሮሞ ህዝብ ዛሬ ኦሮሞይ ስልጣን ላይ እንዳሉ እየተነገረ ነው። ያ የኦሮሞን ህዝብ የበላይነት ለማስከበር ነው። እንደዛ ከሆነ ተሳስተናል ማለት ነው። አሁን ይህ የኦሮሞ ህዝብ ስልጣኑን በዲሞክራሲያዊ መንገድ ካገኘና ሌላውም እሺ ትክክል ነው ብሎ እስካላመነው ድረስ ችግር ሊፈጠር ይችላል ማለት ነው። በህዝቦች መፈቃቀድ ሊመሰረት ጥሩ ነው የሚለው ችግር ነው። ጋር የሆነች አንድ ማስተካከያ አላርግና ወደ እርሶ መጣለሁ። ምንድነው ለማንሳት የፈለኩት ለምሳሌ የኢፌድሪ ህገ መንግስት አንቀጽ 39 አለ ከመገንጠል ጋር የተያዘ ማለት ነው። የራስን እድል በራስ መወሰን አሁንም መብት ነው። ይሄ መብት ሆኖ ባለበት ሁኔታ ግን እንዲህ በፖለቲካ አቋም ይዞ መንቀሳቀስ የኛውን አስፈላጊ ነበር የህገ መንግስቱ ራሱ አሁን መልስ አይሰጥም ወይ ለዚህ የሚለው ነው። ህገ መንግስቱ አርቲክል 39 ዘውስት እንዲገባ ከታገሉት ውስጥ የኦሮሞ ነጻነት ግንባር የመጀመሪያ አመሰግናለሁ። ወደ እርሶ ልምጣና ቅድም አንድ ያነሱልኝ ሐሳብ አለ። እኛ ከመንግስት አሁን ያለበት መንገድ ጥሩ መንገድ ስለሆነ የደገፈን መሄድ እናስባለን የሚል ነገር አንስተዋልና መዋሃድ ሐሳብ አላችሁ ወይስ ተፎካካሪ ሆናችሁ መቀጠል ነው የምትፈልጉት? የሚቻል ከሆነ ተመሳሳይ አመለካከትና ቅርበት ካለው ኦሮሞ ድርጅቶች ጋራ የመቀራረብና የመዋሃድ ፍላጎት አለን። በሂደት ግን ወደዛ ማሄዳችን የማይቀር ነው። ወደ ጠየቀኝ ምናልባት መጀመሪያ ግን የራሳችን ነው ግንባር ነው ዲሞክራሲያዊ ግንባር ነው የራሳችንን የውስጡን ያስተካከለን ወደዛ ማሄዳችን አይቀር። አንደኛ ውጪ ነው ተደራጀው ነው ውስጥ ማለት ባጠናከር አለብን። አንዳንድ ፎርማሊቲዎች መሟላት ያለባቸው አሉ። ሬጅስትሬሽን መካሄድ አለበት። ምክንያቱም ከውጪ ከመጡ ድርጅቶች ስካውን ያማሉት ይመስለኛል በጀነራል ከማል የሚመራ ተመዝግቧል መሰለኝ። የተቀሩት ግን ቀደም ብሎ ከነበሩት እንደ በመረራ የሚመራ ድርጅት እነሱ ቀደም ብሎ የተመዘገቡ በመሆናቸው ምንም ችግር የለውም። ሌላው ግን የውጭ አካል ስለሆነ አንድም ዜግነቱን በብዛት ውጪ ከውጪ ነው። ያም አናዘር እንትን ነው ክፋት ነው። ያ ሁሉ በስተካከለ ያለበት ይመስለኛል። በሂደቱ ግን ወደዛ ማሄዳችን አይቀርም። ወደዛ ማለት ተፎካካሪ ሆኖ ተፎካካሪ ብቻ ሳይሆን ተጋግዞ
ወደማ መቀራረብም ይኖራል ከኦሊባጋ ማጎሮ ዲሞክራሲያዊ ፓርቲ ጋር ግን መጀመሪያ ራስን ታደራጃለ ተመሳሳይ ፓርቲዎች ጋራ ጉልበቴን ታጠናክርና ከማንኛውም ቆርሞ ድርጅት ጋር ከማንኛውም ከኡነግ ይሁን ከሌሎች ሲማቸውን ቀያይሮ ካሉት ኦሮሞ ድርጅቶች ያሉ ከውጭ የገቡ ከነሱ ጋራ እኛ ለመስራት ምንም የሚያግደን ነገር የለም። ወደ ቅድም የጠየቀው ጥያቄ ትንሽ ለማንሳት ይፈልጋለሁ። ምክንያቱም እኛ ራሳችን ያደግንበት የፈጠን ስለሆነ ኦሮሞ ዲሞክራሲያዊ ግንባር ውስጥ ያሉት መስራቾችና እኛም ራሳችን ከልጅነት ያደግንበት የራሳችንም ነው እና ምክንያቱም ኦነግን ከመጀመሪያ ስላሸት ሲቀቡ የነበሩ ኃይሎች አሉ። ያ ምክንያት አለው። በተለያየ መልክ ቅድም እሱ እንዳነሳው የጠባብና የትምክተኝነትን እንትን በመፍጠር ያለፈው መንግስት ማለት 27 አመት ሲመራ የነበረው የነን ስፕሊት በማድረግ ሲጠቀምበት ነበር። ከዛ በፊትም የተለያዩ ኃይሎች የኦሮሞን አቅም ስለሚፈራ የኦሮሞ አቅም በሚደራጅ በሚጠናከርበት ጊዜ በጣም ይፈራል። እና ይሄንን በማድረግ እስካሁን ወደዚህ መጥቶ ቀደም ብሎ ታሪካዊ ሂደቱ ብቻ ሳይሆን ዛሬም ቢሆን ለምሳሌ አሁን በኢትኒክ ወይም በብሔር ብሔረሰብ መደራጀት በጣም የሚጠሉ አሉ። ለማፍረስም ትልቅ እንትን ይያሉ። ያ ከዛ ሂደት ጋር አይመጣ ነው። በዛ ላይም አልተስማማን። ብዙዎቹ ይሄንን ፌዴሬሽን ችግር ያመጣል ብለው የሚያምኑት ነው። ያ ከዛ ታይዞ ይመጣ ነው። የራስን እድል በራስ መወሰን የሚለው መገንጠል አይደለም። የራስን መብት ማስጠበቅ አለበኝ። በራሴ ሪሶርስ ወይም ንብረቴ ላይ ባለቤት መሆን አለበኝ። የአካባቢ መጠበቅ አለብኝ። የራሴን ባህል ቋንቋን ማሳደግ አለበት የሚለው ነው። ይህንን የሚጠሉ ክፍሎች አሉ። አሁንም ያለፈው አይደለም። አሁንም ዛሬ ይህንን የኢትዮጵያ አደረጃጀት ከቻርተር ጊዜ ጀምሮ የነበረውን የኦሮሞ አመራሮች በወቅቱ ከፍተኛ አስተዋጽኦ ያደረጉት ይህንን ለማፍረስ ከፍተኛ ጥረት የሚያደርጉ አሉ። በተለያየ መልክ የደራጁ አሁንም ቢሆን ታሪካዊ ብቻም አይደለም ማለት ነው። አሁንም ራይት ነው የሚንቀሳቀሱ ይኖራሉ። ይሄ በጣም በብዙ ነገር ያልተስማማንባቸው አሉ። በኢትዮጵያ ባንዲራም ቢሆን በህገ መንግስቱም ቢሆን ህገ መንግስት ብሎ ይጠራል። ህገ መንግስትና ኮንስቲቱሽን አንድ አይደለም። ህገ መንግስት መንግስት ይሰጣል፣ ኮንስቲቱሽን ግን የተለየ ነው። ያህድ እዛ ላይ ገና ዲስከሽን ያስፈልጋል። ብዙ ነገሮች አሉ ያልተስማማንባቸው። እሺ፣ አመሰግናለሁ። ወደ ማጠናቀቁ ይሄድን ነው። የኦነግን በተመለከተ አንድ ሁለት ጥያቄዎች ይኖሩኛል፣ እሱኛውን አንድ ላይ መልሱልኛል። አንደኛው ነገር ቀደም ስናነሳ እንደውም አንዳንድ ሰዎች ምን ብሎ ቃል በቃል ይናገራሉ፣ ኦነግ ከህዋት ጋራ የሆነ ጥብቅ ግንኙነት አለው የሚልን ነገር ያነሳሉ። እዛ ላይ እንደ ኦነግ የተለየ ግንኙነት ከህዋት አመራርም ሆነ ከድርጅቱ ጋር አለው የሚለውን በዛ ይመልሱልኛል። ሌላኛው ነገር ደግሞ አሁን ሰሞኑን ከኦሮሞ ዴሞክራሲያዊ ፓርቲ ጋራ ስምምነት ላይ ደርሳችኋልና ሱኛው ስምምነት ምንድነው የነበረው? የኤርትራው ሳይሆን እዚህ የተደረገው ማለት ነው። ምንድነው የነበረው? ካሁን በኋላ በሁለቱ መካከል ሰላም ይቀጥላል ብለን ማሰብ እንችላለን? በሚገባ የኢትዮጵያ ፖለቲካ የማይገነዘብ የኦሮሞ ነጻነት ግንባር የማያውቅ ካልሆነ በስተቀር ኦነግ ከህወሓት ጋር የጠበቀ ግንኙነት አለው ማለት ቀልድ ነው ይመስለኛል። ይሄ ደግሞ አሁን ስለሆነ አይደለም። ባለፉት 27 ዓመት ከማንም በላይ የኦሮሞን ህዝብ
ያጠቃው ያደህየው ያፈናቀለው የኢህአደግ መንግስት በህወሓት የሚመራው የኢህአደግ መንግስት ነው። እንደኛ እንደ ኦነግ ቀዳሚ ተግባሩ ራሱ የዚህ የህወሓት አላማ የኦሮሞን ህዝብ በሁሉም አይነት መንገድ አደህይቶ ስነልቦናዊ ጫና አሳድሮበት የበታችነት ስሜት እንዲያድርበት አድርጎበት ማንነቱን አጥቶ ተንበርክኮ እንዲኖር የሚፈልግና በዛ ላይ ሲሰራ የነበረ ቡድን ነው። ለነገሩ ከዛ በፊትም በህወሓትና በኦነግ መካከል የነበረው ግንኙነት ሸካራ የሆነ ግንኙነት ነው እንጂ እንደ ድርጅት ሁለቱም ድርጅቶች አብሮ ለመስራት ያደረጉት ጥረት እንኳን ፍሬያማ ሊሆን ያልቻለ ነው ማለት ነው። ከ91 ወይም ደግሞ 83 ዓመተ ምህረት በፊት ከዛ በፊት እንኳን በኦነግና በህወሓት መካከል የነበረው ግንኙነት የጠበቀ ግንኙነት አይደለም። እና አሁን ያ ሁሉ መከራ በህዝባችን ላይ ደርሶ በእኛ ላይ 27 ዓመት እኛ ከህዝባችን እንድንነጠል በጫካ ውስጥ በበረሃ ውስጥ እንድንኖር ያደረገ ስርዓት እሱ ነው። በዚህ ከዚህ ስርዓት ጋር በምን መልኩ ነው እስቲ ግንኙነት መፍጠር የምትችለው? ምን አብረ ለመስራት? ህዝቦችን ለመጨፍጨፍ፣ ለማሰቃየት፣ ለመዝረፍ፣ ለመስረቅ ምንድን ነው? አንድን ድርጅት ታቀል ስትራቴጂካሊ እንኳን ባይሆን ታክቲካሊ ስትቀራረበው አንድ አብረ የምትሰራው ነገር አለ። ከዚህ ቡድን ጋር ምንም ነገር መስራት የማይቻል መሆኑ አብረ የሚያቀራርብ ምንም አላማ የለም። ስለዚህ የኦሮሞ ነጻነት ግንባር የጠበቀ ግንኙነት ከህወሓት ጋር አለው ማለት የኦሮሞ ነጻነት ግንባርን ካለማወቅ የመነጨ ነው የሚመስለኝ ነው። ሁለተኛው ጥያቄ ስመለስ የኦሮሞ ነጻነት ግንባር እና የኦሮሞ ዲሞክራሲያዊ ፓርቲ ዲፓ ባለፈው ሁለት ቀን በፊት ተስማምቷል አብሎ ለመስራት። አዲስ ስምምነት አይደለም፣ የነበረ ነው። የነበረው በአንዳንድ አጋጣሚዎች ትንሽ የመሻከር ሁኔታ አዝማሚያ ታይቶበት ነበር። በተለይም በምዕራብ ኦሮሚያ በታየ ሁኔታ ትንሽ ግንኙነቶች እንደታሰበው ወደፊት አለመግፋት ሁኔታዎች ነበሩ ማለት ነው። ይሄን ሁኔታ ታይቶ ተገምግሞ እንትን ካለ በኋላ ምንም መሰረታዊ የሆነ ሁለቱንም የሚያጋጭ ምንም አይነት እንትን የለም። ስለዚህ እዛ የተደረሰው ስምምነት ስሙዝሊ እንዲሄድ አብረን እንሰራለን፣ የጀመርነውን እንቀጥልበታለን ነው እንጂ አዲስ ስምምነት ወይም ተጣልተው ወይም ደግሞ ተራርቀው አዲስ ስምምነት አድርገው አብሮ ለመስራት የተስማሙ ሰው ያንኑ ለማስቀጠል የተደረገ መግባባት ነው። እንደው እንደመጨረሻ ቅድም ሲያነሱልኝ ለምሳሌ የኦነግ ወታደር በኦሮሚያ ፖሊስ የሚታቀፍ ከሆነ ይበልጥ ታጠቀ እንጂ ፈታለን ላንችልም ብለዋል። አሁን ወደ ኦሮሚያ ፖሊስ የመግባት እድሉ እንዴት ነው? መንግስት የራሱን ስትራክቸር አይቶ ምን ያህል ሰው ለመውሰድ ይችላለሁ፣ ምን ያህል ሰው ፖሊስ ሊሆን ይችላል። በመሰረቱ እንግዲህ ኦሮሞ ነጻነት ግንባር ዝም ብሎ ታጥቆ የሚንቀሳቀስ እንትን ብቻ አይደለም። እዛ ውስጥ የተለያዩ ችሎታና ሙያ ያላቸው አባሎች አሉ፣ ሌክቸረርስ አሉ፣ አስተማሪዎች አሉ፣ ተማሪዎች አሉ። በእነሱም ፍላጎት ላይ በመንግስት ፍላጎት ብቻ ሳይሆን የእነሱም ፍላጎት ይችላል። ትምህርቱን ለመቀጠል የሚፈልግ እንዴት ትምህርቱን መቀጠል ይችላል የሚለውን መንግስት የበኩሉን እርዳታ እገዛ እንዲያደርግ ነው። በታጥቄ ህዝቤ ማገልገል እፈልጋለሁ የሚል ካለም ደግሞ ታጥቆ የትኛው አካል ውስጥ ይሆናል? ፌደራል ፖሊስ ወይንም ደግሞ መከላከያ ወይስ ደግሞ ኦሮሚያ? በዛ ውስጥ መንግስት አይቶ የት ውስጥ ነው የሚታቀፉ ይመጥባል ማለት እንጂ የተወሰነ እንደዚህ ነው የሚል እንትን ከአሁን በኋላ ከኦነግ ጋር በተያያዘ ኩሽታ ብዙ የማንሰማበት ጊዜ ይሆናል ብለን ማሰብ እንችላለን። በምን ምክንያት ነው ኩሽታ የሚፈጠረው? ፈልጎ ወስኖ ነው የመጣው ድርጅቱ። ይሄ እየተካሄደ ያለው ለውጥ ወይም ደግሞ ወደ ዲሞክራሲያዊ ስርዓት ለመሸጋገር እየተካሄደ ያለው ትግል የራሴም ትግል ነው፣ በዚህ ውስጥ የበኩሌን አስተዋጽኦ አደርጋለሁ
ብሎ ነው የመጣው ምንም ያጣላ ነገር አለ አሻ መሰገናለሁ እርሶ ጋር ልምጣና ምርጫን በተመለከተ አሁን ሁለት አመት አይደል የቀረው ምርጫ እንደዛ ነው የሚባለው እና እሱ አሁን መሄድ አለበት ወይስ ኤክስቴንድ መደረግ አለበት አስተያየት ሰጥተው መጨመር የሚፈልጉት መጨመር ይችላል ምርጫው አንገብጋቢ አይደለም በአሁኑ ሰዓት ለምርጫ መሮጥ ያለውን ሳይተጠቁ የመፍታት ሁኔታ ይፈጠራል በሚል ነው በሚራ ወለጋ ችግር ነበር በዚህ በደቡብ በኩል በምስራቅ በኩል በሰሜንም በተወሰኑ ችግሮች በየጊዜው ይነሳሉ እነዚህ ነገሮች እርጋታ ካላገኙ በስተቀር ምክንያቱም የተደራጅቶ የመጣ የተባለው ብዙዎቹ አቅም የሌለው ነው ምርጫ በሚትሄድበት ጊዜ የራሲ ኮንስተንሲ ይኖራል እና የራሲን ኮንስተንሲ በሚት ከሰክስና በሪክሩት በሚታረግበት ጊዜ የሆነ ነገር ሉፖል የፈጠርክ ያለውን ሂደት ዲሞክራሲያዊ ሂደት ሰላማዊ ሂደቱን ታናጋለ ይሄ ለተወሰነ ጊዜ እንዲቆይ እንፈልጋለን እኛ በእኛ በኩል ዲሞክራሲያዊ ፕሮሰስ እንዲካሄድ በሚቀጥሉት ሳምንት በሚቀጥሉ ሳምንት ቀናት ውስጥ በ24ና 25 ትልቅ ስብሰባ ጠርተናል የኦሮሞን ህዝብ ብቻ አይደለም የሚያቅፈው ማንኛውንም ኢትዮጵያዊ ከመንግስት አካልም ከዲፕሎማቲክ ኃይልም ሰብስበን እዚህ በይህንን ዲሞክራሲያዊ ሂደቱን ለወደፊት ለማንቀሳቀስ ነው ፍላጎታችን ያለው መንግስት ሰላማዊ ባለው አቅም በሴኩሪቲ ሆነ በሌላ ያስጠበቀ ግን ዲሞክራሲያዊ ሲስተሙ መገንባት አለበት ስርዓት መጀመሪያ ምርጫ አብሎ የሚሮጡ ሊኖሩ ይችላሉ ምርጫው ይቅር ማለት አይደለም ግን መጀመሪያ መሰረት መጣል አለበት ሰላም መገኘት አለበት ህዝብ መረጋጋት አለበት ህዝብ አቅጣጫው ማየት አለበት በጣም አስቸጋሪ ነገር ነው አሁን ዲፕሎማቶች ጋር ስትሄድ ያልገባቸው ነገር ሊኖር ይችላል እኛ በሚቻለው መጠን በዲፕሎማሲም በተለያየ መልክ የሰላምና የዲሞክራሲ አቅጣጫ እንዲስተካከል መንግስትን ለመርዳት ከመርዳት ወደ ውጪ አንልም ከዛ በተረፈ አሁን ለምርጫ ብዙ ማነደም አመሰግናለሁ አቶ ቶሌራ ተመሳሳይ ጥያቄ ላንሳ ምርጫ ኢትዮጵያ ውስጥ ምን ይመስላል ምርጫ ተካሂዶ አያውቅም እስካሁን ድረስ ተካሂዶ ሲመረጥ ምርጫ ስርቆቶች ናቸው ለዛ መንገድ የከፈተው ደግሞ ነፃ የሆነ የምርጫ ስርዓት አለመኖር ያንን የሚያካሄደው ኮሚሽን ወይም ደግሞ ቦርድ ራሱ ብቃት የሌለው ህጉና የተቀረጸው ህግ ለዚህ አመች ሁኔታዎችን የሚፈጥር ሌሎችን የሚያገል የሚያፍም በመሆኑ ነው። ስለዚህ ነፃና ዲሞክራሲያዊ የሆነ ግልጽነት ያለው ምርጫ ለማካሄድ መሰራት ያለባቸው ነገሮች አሉ። እሱ ትክክል ነው። በሌላ በኩል አልተደራጀሁም አዲስ ነኝ ለአገር ቤትም አዲስ ነኝ ጊዜ ስጡኝ ማለት ሌላ ጥያቄ ነው። ህዝብ ምንድን ነው የፈለገው? ለምንድን ነው የታገለው? ብለን በምናይበት ጊዜ የራሱ ይወክሉኛል የሚላቸውን ሰዎች ወደ ስልጣን ለማብቃት ነው። ህዝቡ ይሄንን ፈልጎ ነው የታገለው። ያ ደግሞ እንዲመለስለት ይፈልጋል ማለት ነው። በዛ አቅጣጫ ብንወስድ ምርጫውን የሚያደናቅፉ ነገሮች ምንድን ናቸው ብለው ሰላም የለም ወይ በሀገሪቷ ስንል ሰላምን እያደፈረሱ ያሉት በተለያዩ አካባቢዎች የሚታዩ ክስተቶቹም ዋነኛው ተጠያቂዎቹ ይህንን ዲሞክራሲ የሆነ ስርዓት ለማጨናገፍ የሚፈልጉ ኃይላት ናቸው እንጂ በሰላማዊ መንገድ ለመታገል የገቡ ኃይሎች እንዳልሆኑ ግልጽ ነው። እነዚህ ተከስ ሰላምን ይነሳሉ የሚባሉ ሁኔታዎች የፕሪፌሩ የሚታዩት ምርጫውን የሚያደናቅፉ ወይንም ደግሞ ወደኋላ እንዲራዘም የሚያደርጉ አይነት ችግሮች ናቸው ብዬ አላምንም። ለድርጅትም እንደዛ እናምነው።
በድርጅቱ ላይ ጠይቀኝ እኔ ምርጫ በዚህ ሁለት አመት ውስጥ ይካሄዳል ወይ ለጠይቀኝ አሁን እኛ ያለማላናቸው ነገሮች አሉ። አሁን አልተወዘገብንም ጠይቀናል አላማላችሁ የተባለው እንትን አለ። እኛ የምንከራከረው አዲስ ፓርቲ አይደለንም። 91 ዓመተ ምህረት ተመዝግበን በቦርድ ታውቆ ለውድድር የተዘጋጀን ድርጅት ነው። እንደ አዲስ ተመዝገብ ማለት ራሱ ህጋዊ አይደለም ብለን እየተከራከርን ነው። እነሱ ደግሞ ባለው ስርዓት በምርጫ ቦርዱ ማለት ነው ባለው ስርዓት ይህንን ማሟላት አለባችሁ አመራራችሁ መምረጥ አለባችሁ ኮንግረስ ማካሄድ አለባችሁ አዲስ ድርጅት አይደለም። ከአርባ ዓመት በፊት መስራቾቹ የተሰዉበት ገሚሶቹ ያሉ የዚህ አይነት ድርጅት ነው። እንደ አዲስ የምንመሰረትበት ምክንያት የለም። እንደዚህ የመሳሰሉ ህጋዊ ጥያቄዎች አሉ። ይህን ሊያጓትተን ይችላል፣ ግን እንደ ድርጅት ምርጫው በተያዘለት ጊዜ መካሄዱ ለኦሮሞ ህዝብ ይበጃል፣ ለኢትዮጵያ ህዝቦች ይበጃል ብለን እናምናለን። በአሁኑ ጊዜ ኢትዮጵያ ውስጥ ሪያሊቲ እውነቱን ካየን ፓርቲ አለ ወይ? የተደራጀ ፓርቲ እንደ ፓርቲ የተዋቀረ ስትራክቸር ያለው በስርዓት በፓርቲ መልክ የተደራጀ የለም ማለት ይቻላል። እምነታችን እንደዛ ነው እኛ በእኛ በኩል። ምክንያቱም ብዙ ነገሮች የሚቀሩ አሉ። በግድም እሱ እንዳነሳው የመመዝገቡ ሁኔታ ምናልባት ወለፍ ማነ ሲገባ አብሮ ስለነበረ እንደ አዲስ መመዝገብ የለበት የሚለው ነው። ግን እኛ የምናየው የተለያየ የሆኑ ግለሰቦች ከኋላ የሚሰለፍ ነው እንጂ በብዛት በፓርቲ መልክ የተቀናጀ የተደራጀ የለም። ኢህአዴግ የሚባለው አሞርፋስም ቢሆን ፓርቲ ይመስላል፣ ስትራክቸር አለው። የተቀረው ግን አንዳንዱ ፕሪፈሪ ነው፣ ሌላው በተገነጠለ ማለት በተወሰነ በብሔረሰብ ወይም በብሔር የተደራጀ ነው። ይሄ አገር አቀፍ ፓርቲን ለማምጣት ብዙ ይቀራዋል። ምክንያቱም አንድ አካባቢ የተደራጀው አካባቢውን ነው ኮንስቲቱሽን ማነው ኮንስቲቱንሲ አርጎ የሚወዳደረው እና ስለዚህ በኢትዮጵያ ውስጥ በአሁኑ ጊዜ ሪሊ አገር አቀፍ የሆነ ፓርቲ አለ። በስም የተደራጁ አሉ በአገር አቀፍ ነንባዎች፣ ግን እሱም ቢሆን ከተወሰኑ ግለሰቦች ወይም ማህበረሰቦች ጋራ የተያዙ ናቸው። ይህ ሁሉ መታየት አለበት። ከዛም በተጨማሪ እነዚህ መሟላት ያለባቸው መንግስት አቅሙን አጠናክሮ የምርጫ ቦርድ ቀደም ብሎ የታወጁ እንቅፋቶች ሞልቷል። ይህንን እስኪ አነሳ ድረስ በተቻለ መጠን የችግሩን ሁኔታ በመግፋት ዲሞክራሲያዊ ስርዓቶችን በመገንባት ህዝብን ለሰላማዊ አናናር በማዘጋጀት ትንሽ ወግፋት በጣም አስፈላጊ መሆኑን ያምናል በእኛ በኩል። እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን እንዲ ያለን ወደ ማጠናቀቁ ደርሰናል። እዚህ ድረስ መጥተው ከኔ ጋር ውይይት ያደረጉት አቶ ቶሌራ አደባ የኦነግ ህዝብ ግንኙነት ኃላፊ፣ እንዲሁም ደግሞ አቶ ደረሳ አቂጤ የኦሮሞ ዴሞክራሲያዊ ግንባር የማዕከላዊ ኮሚቴ አባል፣ እዚህ ድረስ መጥታችሁ እንዲህ አይነት ውይይት ስላደረጋችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ለዛሬ ያዝነው ውይይት በዚህ የተጠናቀቀ ነው የሚሆነው። በሳምንት በተለየ ርዕስና በተመሳሳይ ሰዓት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።